ሰላም ኩራትና ኩራንት መልካቻችን እንደምሰነበታችሁ እንግዲህ ሳምንታዊው ዘ ፕሬስ ፕሮግራማችን አሁን ጀምሯል። እንግዲህ በዚህ ሳምንት አግሪቱ የምትገኝበት ሁኔታን አስመልክቶ በተለይ የትግራይ ብሔራዊ ክልላዊ መንግስት ያወጣውን መግለጫ ተከትሎ የተለያዩ መገናኛ ብዙሃን ጋዜጦችም እንበላቸው ሜንስትሪም ሚዲያዎችም እንዲሁም የኦንላይን ሚዲያዎች ይህን አጀንዳ እንደ ትልቅ አጀንዳ አድርገው ሲዘግቡት መሰንበታቸው ይታወቃል። በተለይም በአሁኑ ሰዓት አግሪቱ የምትገኝበት ሁኔታ እጅግ በጣም አጣብቂኝ እጅግ በጣም አስቸጋሪና ለመገመትም አስቸጋሪ የሆነ ሁኔታ ውስጥ ትገኛለች። ትላንትም እንግዲህ ICG የተባለው ኢንተርናሽናል ክራይሲስ ግሩፕ አግሪቱ ውስጥ በተለይ በትግራይ ብሔራዊ ክልላዊ መንግስትና በአሁን ስልጣን ላይ ያለው የብልጽግና ቡድን ያለው መሻከርና መካረር ወደ መጨረሻው ጫፍ ላይ ደርሶ አግሪቱ ለከፍተኛ ችግርና ለመፍረስ አደጋ ልትዳረግ ትችላለች። እንዲሁም የዓለም አቀፉ ማህበረሰብ ጣልቃ ገብቶ ይህን ችግር በአስቸኳይ ካልፈታው ለአካባቢውም አስቸጋሪ ሁኔታ እንደሚፈጥር ገልጿል። እንግዲህ እዚህ ስቱዲዮ ውስጥ ከኔ ጋር የሚገኙት አቶ አታክልቲ አምባዬ እንግዲህ ለረጅም ዓመታት በጋዜጠኝነት የሰሩና በተለያዩ ሙያዎች ያገለገሉ ምሁር ናቸው። እንዲሁም እዚህ አጠገብ የሚገኘው አቶ ይበልጣል ገብረ እግዚአብሔር ጋዜጠኛ ነው። በአሁኑ ሰዓት በድምፅ ወያኔ ትግራይ የኦሮምኛ ፕሮግራም ባልደረባ ነው። እና እንግዶቼ እንግዲህ እንኳን ደህና መጣችሁ። እስኪ አቶ አታክልቲ ከእርስዎ ልጀምርና እስከ ትላንት ምሽት ድረስ የተለያዩ መገናኛ ብዙሃን በተለይ በትግራይ ክልልና የፌዴራል መንግስቱን ስልጣን የያዘው በህገወጥ ስልጣን ይዞ እስካሁን ድረስ የቆየው የብልጽግና ቡድን ያለው መካረርና የግንኙነታቸው መሻከር እጅግ በጣም አደገኛ ሁኔታ ውስጥ ይገኛል። በተለይ ሚዲያዎቹ በአጠቃላይ የምናያቸው በሁለቱ መካከል ያለው መካረር እጅግ እንዳሳሰባቸው ይናገራሉ። መፍትሄው ግን ምን እንደሆነ ምንም የሚያስቀምጡት ነገር የለም። አሁን ስልጣን ላይ ያለው የፌዴራል መንግስቱን የተቆጣጠረው የብልጽግና ቡድንም ከያዘው የጥፋት መንገድ ለመመለስ የሚያስችል ምንም አይነት ጭላንጭል አናይበትም። እና እኔ ችግሩ በጣም ለመገመትም ወዴት ይሄዳል የሚለውን ለማወቅም አስቸጋሪ ሁኔታ ላይ የደረሰ ይመስለኛል። እስኪ ወደ እርስዎ ልምጣ። ታተክል ወደ የድርድር ሀሳቦች ከመግባታችን በፊት ችግሩ ያደገበትን ሁኔታ ብንመለከት ጥሩ ነው የሚሆነው። ስለዚህ አሁን ኢትዮጵያ ውስጥ ያለው ትግል ዝም ብለን አሁን ያለውን ፍጥጫ ብቻ ሳይሆን አጠቃላይ ገጽታውን ስንመለከት አህዳዊ ስርዓትና ፌዴራላዊ ስርዓት የበላይነታቸውን ለማረጋገጥ በትንንቅ ላይ የሚገኙበት ሁኔታ ነው ተብሎ ነው የሚገለጸው። ካለፉት ሁለት ዓመታት ተኩል ወደዚህ ያለው ዶክተር አብይ የብልጽግና መንግስት የፌዴራል መንግስቱን አላፈረስኩም ይበል እንጂ በተግባር ክልሎች የነበረውን የብሔር ብሔረሰቦች ስልጣን በምስሌኖች ተክቶ አህዳዊ ስርዓት እየገነባ ነው ያለው። አሁን ህገ መንግስቱ በማይፈቅደው መንገድ ስልጣን ላይ የቆየ መንግስት ህገ መንግስቱን መሻር ብቻ ሳይሆን ማስፈጸሚያ አካል ያስፈልገዋል፣ ሰራዊቱ ነው። ስለዚህ ከመስከረም 25 በኋላ ያው በኢትዮጵያ ህገ መንግስት መሰረት አዲስ መንግስት መቋቋም ነበረበት። አዲስ መንግስት የለም። አዲስ መንግስት በሌለበት ሁኔታ ኢትዮጵያ ውስጥ ቅቡልነት ያለው መንግስት የለም። ስለዚህ ህወሓት ግልጽ የሆኑ መመሪያዎችን አስቀምጧል። አንዱ ምንድነው ያለው? በቢሮክራሲው በመንግስትና በስቴትና በገቨርንመንት መካከል ያለው ልዩነት በግልጽ እናስቀምጠው ነው ያለው። ስለዚህ ከገቨርንመንት ጋር እንሰራለን፣ ከስቴት ጋር እንሰራለን፣ ከገቨርንመንት ጋር ግን አንሰራም የሚል ቀደም ብሎ የወጣ አዋጅ አለ፣ ቀደም ብሎ የተገለጸ መግለጫ አለ። ስለዚህ ስቴት ሲባል ስቴት አፓራቱሱን ለማንቀሳቀስ የሚያገለግል ቢሮክራሲ አለ፣ የመንግስት ሰራተኞች አሉ፣ አዋጆች አሉ፣ ህጎች አሉ። ከነዚህ ህጎች ጋር ጥል የለን ነው፣ ከእነሱ ጋር እንሰራለን። ግን ህጋዊ ባልሆነ መንገድ ስልጣን ለማራዘም የፈለገው ገቨርንመንት ስርዓቱ ግን ተቀባይነት የለውም። ስለዚህ ከገቨርንመንቱ የስቴት ማሽነሪውን ማንቀሳቀስ አይችልም ነው ዋናው ትልቁ ይዘት ይሄ ነው። ስለዚህ ከ25 በኋላ ህጋዊ ውክልና የሌለው መንግስት በወታደሩ ላይ ሲገለጽ ነው ትንሽ ጎልቶ ጎላ ብሎ የታየው እንጂ በሁሉም መስኮች ላይ ስቴቱን ማንቀሳቀስ አይችልም ማለት ነው። ይሄ ነው በቃ ትልቁ ነገር ይሄ ነው። እና ወደ ሰራዊቱ ስንመለስ ሰራዊቱ እንደሚታወቀው የህገ መንግስቱ የመጨረሻው መቋጠሪያ ነው፣ የመጨረሻው መቋጫ ነው። አዎ፣ የመጨረሻው የህገ መንግስቱ ምሽግ ነው ተብሎ ምሽግ ነው። ሁሉም ብሔር ብሔረሰቦች በውክልና ያቋቋሙት ሰራዊት ነው። የሁሉም ብሔር ብሔረሰቦች ጥቅም ለማስጠበቅ የቆመ
ሰራዊት ነው ግን በተግባር ባለፉት ሁለት አመታት እና ተኩል ባሉት ጊዜያት ውስጥ በተለያየ አካባቢዎች የአንድ ግለሰብ የአንድ ብልጽግና የሚባል ፓርቲ ፍላጎት ጥቅም ለማረጋገጥ ብዙ ግፎችን ሲፈጽም ቆይቷል። ስለዚህ ካሁን በኋላ ግን እነዚህ ግፎች መፈጸም መቀጠልም የለባቸውም እና አሁን ህወሓት ያለው ነገር ሁለት መሰረታዊ ነገሮች ናቸው። አንድ ወታደራውን ዲፕሎይ ማድረግ አይቻልም። ወታደራዊ ኃይሉን ማንቀሳቀስ አይቻልም። ለስምሪት ማድረግ አይቻልም። ማደራጀትም አይቻልም። እንደ አዲስ መፖወዝ ምናምን የሚባለው ነገርም አይሰራም። ቢካውዝ ኦልሬዲ ህጋዊ ያልሆነ መንግስት ነው። ቅብልነት የለውም። እንደዚህ ነው ያለው። ስለዚህ ከዚህ ተነስተን የኢንተርናሽናል ክራይሲስ ግሩፕ ያቀረበው የመፍትሄ ሀሳብ አለ። የመፍትሄ ሀሳቡ ህወሓትም ያወጣው ነው። ህወሓት ያቀረበው አለ፣ ሌሎች ኃይሎችም ያቀረቡት አለ። ራሱ የብልጽግና ፓርቲም ቀደም ብሎ ያስቀመጠው ነው። የእርቅና የሰላም ኮሚሽን የሚባል አንድ አደረጃጀት አለ። ህወሓት ምንድን ነው የሚለው እዚህ ላይ ሁሉም ፖለቲካዊ ኃይሎች እኩል የሚሳተፉበት ብልጽግናም ጭምር እንደ ማንኛውም ኃይል ተደራዳሪ የሚሆንበት ባለአደራ መንግስት መቋቋም አለበት ነው የሚለው። ይህንን ለማድረግ ግን ያስቀመጣቸው ቅድመ ሁኔታዎች አሉ። ሀሳቡ ይሄ ነው። ቅድመ ሁኔታዎች አሉ። ቅድመ ሁኔታዎቹ አንዱ የፖለቲካ እስረኞች ይፈቱ ነው የሚለው። የፖለቲካ እስረኞች መፈታት አንድ ነገር ነው፣ ግን አራት ቅድመ ሁኔታዎች አሉ። አንድ፣ ሁለት፣ ሶስት፣ አራት ተብሎ የተቀመጡ አሉ። እነዚህ ካልተደረጉ ባለአደራ መንግስት መመስረት የሚቻል ነገር አይደለም። ባለአደራው መንግስቱን ለማድረግ ፖለቲከኞቹ የታሰሩ ፖለቲከኞች በውድድር ውስጥ እንዲገቡ ይፈለጋል። በሀገሪቱ ፖለቲካዊ ስልጣን ላይ መሳተፍ እንዳለባቸው ይገልጻል። ስለዚህ እነዚህን ለማሳተፍ መጀመሪያ በተለያየ ምክንያት ለእስር የተዳረጉት ፖለቲከኞች መፈታት አለባቸው። ያ ነው አንድ ቅድመ ሁኔታ። ሌሎቹ ቅድመ ሁኔታዎቹ ተመሳሳይ ሚዛን ያላቸው፣ ዝም ብሎ እሱ ጎላ ብሎ የተገለጸ ነገር ይሁን እንጂ ሚዛን ያላቸው። ስለዚህ አደራዳሪ ኃይሎች ለማቀራረብ የተወሰኑ የራሳቸውን ሀሳብ ሊያቀርቡ ይችላሉ፣ ግን ቤዚካሊ ቅድመ ሁኔታዎች አሉ። የባለአደራ መንግስት ተግባሮች አሉ። ባለአደራ መንግስት የሚቋቋምበት መርሆችም አሉ። በመጨረሻ ላይ ባለአደራ መንግስቱ ጥሩ ስራዎችን እንዲሰራ የተለያዩ የህብረተሰብ ክፍሎች፣ የዓለም አቀፍ ተቋሞች ምን አይነት አስተዋጽኦ ማድረግ እንዳለባቸውም የሰላም እና የአገር ማዳን ጥሪው ያስተላልፋል። ከዛ አንጻር ነው መታየት ያለበት የሚል እምነት ነው ያለኝ። ይበልጣል እዚህ ላይ እንግዲህ ዶክተር አብይ አህመድ የመጡበት የኦሮሞ ማህበረሰብ አለ። በተለይ በአሁኑ ሰዓት ኤቢሲ ኒውስ ላይ ይመስለኛል አቶ አወል አሎ የተባሉ የኦሮሞ ምሁር ዶክተር አብይ ከኦሮሞ ህዝብ ጋር እንደተቆራረጡ ምንም አይነት ቁብልነት እንደሌላቸው ይሄ ኮንስቲቲዩንሲው አቸውም እንዳጡ የፌዴራል ስርዓቱ ምንም እንዳፈረሱትና የኦሮሞ ህዝብም ከማንኛውም ጊዜ በላይ በዚህ አሁን ስልጣን ላይ ያለው የብልጽግና ቡድን እጅግ አሰቃቂ ሁኔታ ውስጥ እንደሚገኝ ገልጸዋል። እዚህ ላይ ግን ብዙዎች የሚሉት ምንድን ነው? በአሁኑ ሰዓት የብልጽግና ቡድን እየሄደበት ያለው አካሄድ መቋጫ ካልተገኘበት፣ በተለይ እንደምናውቀው የዶክተር አብይ አህመድ ወደ ስልጣን ሲመጡ አብዛኛው የምዕራቡ ዓለም መገናኛ ብዙሃንም ሆነ የምዕራቡ ዓለም ተቋማት ያው ከጎናቸው ነበሩ። የኢትዮጵያ ህዝብም እንግዲህ አጨብጭቦም ይሁን ተቀብሏቸዋል። በአሁኑ ሰዓት ግን አብዛኛዎቹ ሚዲያዎች ማለት ይቻላል በተለይ የምዕራቡ ዓለም ሚዲያም ትላንት እያየነው ነበር የአውስትራሊያ ፓርላማ ላይ ሲሰጡት የነበረው መግለጫና አሁን ስልጣን ላይ ያለው ቡድን በሀገር ውስጥም ሆነ በውጭው ዓለም ቁቡልነቱ ኦልሞስት እያጣ ያለ ይሄዳል እና በጣም ኃላፊነት የጎደለው አካሄድ ሂዶ አገሪቱን ለችግር ሊከታት ይችላል። በተለይ አሁን ያለው የአገሪቱ የመከላከያ ሰራዊት ህገ መንግስታዊ ተልእኮ ነው ያለው። ህገ መንግስታዊ ተልእኮውን መጠበቅ ካልቻለ ደግሞ አገሪቱ አይታው ለማታውቅ እጅግ በጣም አደገኛ ክራይሲስ ወይም ቀውስ ውስጥ ልትገባ ትችላለች። በተለይ የኢትዮጵያን ችግር ደግሞ ከራሷም አልፎ አጠቃላይ ለሪጅኑ ለአካባቢውም ጸጥታ እጅግ አደገኛና አስጊ እንደሚሆን ይገልጻሉ። እኔ በዚህ ላይ እስማማለሁ። ምክንያቱም ኢትዮጵያ ላለፉት 27 ዓመታት የራሷን ደህንነትም ሆነ የአካባቢውን ጸጥታ ጠብቃ መቆየቷ አካባቢው ላይ የነበረው በተለይ
ጎልቶ ሊወጣ የነበረው አልሸባብ እንዴት ተዳክሞ እንደነበር እናቀዋለን። በአሁኑ ሰዓት ግን ኢቭን አልሸባብ በቅርቡ ቢቢሲ ያወጣው ሪፖርት እንደሚያመለክተው በአንድ ወር ውስጥ ከማዕከላዊ መንግስት በላይ አልሸባብ ግብር ሲሰበስብ ነበር እና የኢትዮጵያ መዳከም ለራሷን ብቻም ሳይሆን ለአካባቢውም ትልቅ ፖለቲካዊ እንድምታ ያለው ነው። ስለዚህ አሁን በኢትዮጵያ ደረጃ የምናየውም ትንሽ የተረጋጋ ክልል ያለው የትግራይ ክልል ነው። ይህን የትግራይ ክልል ለማተራመስና ለማመስ የፌዴራል መንግስት ላለፉት ሁለት ዓመታት የተለያዩ ጥረቶች ሲያደርግ ነበር። አሁን መጨረሻው ክላይማክስ ላይ እየደረሰ ይመስላል እና እስኪ እዚህ ላይ ምን ትላለህ? አመሰግናለሁ። ሲጀመር አመጣጣቸው ራሱ የኢሳያስን ኢትዮጵያን የማፈራረስ አጀንዳ እና የአብይ አህመድን ቶታሊታሪያኒዝም ወይም ይሄ አምባገነናዊነትን እና ጠቅላይነትን ተግባራዊ ለማድረግ ያለመ መንገድን ተከትለው ስለመጡ ቶታሊ ሪጅም ቼንጅ ሲስተም ቼንጅ ነው ሊያመጡ የፈለጉት በዚህ ሀገር ላይ ማለት ነው። ስለዚህ ያንን ያወቀና ያንን የተቃወመ ህዝብና ክልል መንግስት ስላለ ነው ትግራይ ላይ ፎከስ አድርገው እየሰሩ ያሉት እንጂ በጣም በሚገርም ሁኔታ እንደ ትግራይ ህዝብ እንደ ትግራይ መንግስት ይህን ደጋግሜ መናገር ይችላሉ፣ አጽንኦት ሰጥቼ ማለት ነው። ይህንን መንግስት የታገሰ ህዝብና መንግስት የለም። ምክንያቱም መንገድ ከመዝጋት ጀምሮ የትኛው መንግስት ነው? መንግስቱ ራሱ እንደዚህ አላለም። ትግርኛ ተናጋሪዎች ናቸው እንደዚህ ነው ብሎ ሳይኮሎጂካሊ ኢኮኖሚካሊ ኢቭን ማህበራዊ መገለል እንኳን እንዲደርስባቸው እኮ ፕሮፓጋንዳ ሲሰራ ነበር። ይሄ አዲስ አበባ ላይ የከተመው የብልጽግና ስኳድ አጀንዳ ነው። ይሄ ደግሞ ታርጌት ወይም ኦብጀክቲቭ ምንድን ነው? የፌዴራሊዝም ስርዓቱን መቀየር ነው። ኢንፋክት እነሱ ይህን አስበዋል። ነገር ግን በአጋጣሚ ሳይሆን በእውነታው ራሳቸው የመጡበት ህዝብ የኦሮሚያ ክልልና ህዝብ ተቃውሟቸዋል። ይሄ ተቃውሞ በነገራችን ላይ ከትግራይም ከሶማሌም ደቡብ ክልል ካለው በጣም በጠነከረና በጣም በተለየ ሁኔታ ነው በሀገር ውስጥና በውጭ እየመጣባቸው ያለው እየሄደም ያለ። በዚህ ምክንያት ዓለም አቀፍ ተቋማትም ትላንት ቅድም ስትጠቅሰው የነበረው አውስትራሊያ ፓርላማ ውስጥ ማርክ የሚባል ሰውዬ ቀርቦ የኢኮኖሚ ሳንክሽን ወይም የኢኮኖሚ ማዕቀብ እንድንጥልም ተጠይቀናል። ስለዚህ ቶሎ ብሎ የፖለቲካ እስረኞችን ይፍታ ነው። የአሜሪካ መንግስት የህዳሴ ግድቡን ጉዳይ እንደ ከቨር አምጥቶ ተናገረ እንጂ የኦሮሞ ዲያስፖራ ማህበረሰብ እና የሴኔት አባል የሆኑ የኦሮሞ ተወላጆች የሚያደርጉት ጥረትና እያደረጉ ያሉት ጫና በጣም እንደከበደው የሚያሳይ ነው። በዛ ምክንያት ነው አንዱም ፖለቲካዊ ጫና፣ የዲፕሎማሲ ጫና እየተደረገበት ያለው። ስለዚህ ይሄ መንግስት አጣብቂኝ ውስጥ ነው ያለው። በዚህም ምክንያት አሁን የሚሄድበትን መንገድ ሼፕ ለማድረግ አገራዊ አጀንዳ ፈጥሮ አገራዊ አንድነት ለማምጣት ሲጥር የነበረበት ሁኔታ ወይም ሲሄድበት የነበረው መንገድ ፌል ስላደረገ አሁን ለታ ዶናልድ ትራምፕ አንድ አጀንዳ ፈጠረለት። እኛ በእርግጥም አገር ውስጥ ያለውን ተቃውሞን ለማድረግ እጅግ በጣም ይጠቀምበታል። ብሔራዊ አጀንዳ አድርጎ እንዲጠቀም ትራምፕ አልጠቀመንም፣ ለራሱ ፖለቲካ አጀንዳ ነው። አብይ የኢትዮጵያን የፖሊሲ ነጻነት ኢትዮጵያ ለዘመናት አስቀጥላ የመጣችውን አገራዊ ሉዓላዊነት አሳልፎ ስለሰጣቸው እንኩ ብሎ ስለሰጣቸው እንደፈለጉት እንዳሻቸው ከግራም ከቀኝም ከሰሜን እስከ ምዕራብ ከደቡብ እስከ ምስራቅ የሚፈነጩበትን ሁኔታ ስላመቻችላቸው ምን ችግር አለው? በትንሽ ኤክስፔንስ ብዙ ትርፍ የምናገኝበትን መንግስት ብናስቀጥል ይሻላል የሚለውን አስተሳሰብ ይዘው ስለሚያራምዱ እና በዛ መልኩ እየቀጠሉ ስላሉ አሁንም አብይ ስልጣን ላይ ቢቆይ ተጠቃሚ ናቸው ነው። ከዛ ውጭ ደግሞ በምስራቅ አፍሪካና በመካከለኛው ምስራቅ በተለይ ኢጅፕት ወይም ግብጽ እንደሚታወቀው ስትራቴጂክ ሎኬሽን ላይ ነው ያለችው። የስዊዝ ካናል አለ፣ አሜሪካ እዛ ጋር ትልቅ ኢንተረስት አላት። እነኚህን የመሳሰሉ ቀጠናዊ ፖለቲካዊ ትርፎችን ለማግኘትም ግብጽ የምትፈልገውን ነገር ማስፈጸም ለኢትዮጵያ ለአሜሪካኖችም ስለሚጠቅም ለዌስተርኖችም ስለሚጠቅም ያንን የሚያስፈጽም ቅምጥ መንግስት ቅምጥ ቡድን ኢትዮጵያ ላይ መኖር አለበት። ስለዚህ ያ ነው እንጂ አሁን እየሆነ ያለው ኢትዮጵያ ውስጥ እንኳን አንድን ሰራዊት ከሰሜን ወደ ምስራቅ ወይም ከሰሜን ወደ ደቡብ የመቀየር መብት ያለው መንግስት ይቅርና እኔ ይቅርታ አድርግልኝና አዲስ አበባን ራሱ በትክክል እያስተዳደረ ነው የሚል መንግስታዊ ቁመን ያለው ቡድን አላየሁ። ለምን? ጠዋት ይነገራል፣ ማታ ላይ ይቀየራል። ሲጀመር ምን የምናውቀው ነገር አለ? እስኪ ንገረኝ።
አዲስ አበባና ኤርትራ ከመደረግ ማን ነው አስመራ ከመደረግ ወደሱን ገባለን ይይት እንትን መስተቀር ምን እናቀው ነገር አለ ነው ስለዚህ በዛ መልኩ ብናየው አንድ ነጥብ አንስቼ ልጨርስ የመከላከያውን እንትን በተመለከተ አሁን ሰው መረዳት ያለበት ነገር አለ እዚህ ጋር ሞቲቭ ምንድነው ነው ያማራር ለውጥ ለአሁን አማራር ለውጥ አርግ አታርግ ብቻ አይደለም አንደኛ የማድረግ ስልጣን የለውም የሚለው ህገ መንግስቱ ነው እንጂ ቲፒኤልኤፍ ወይ ሰምበዲ አይደለም በቃ ቲፒኤልኤፍ እኮ እየተናገረ ያለው እኔ ቲፒኤልኤፍ ፕሮፖጋንዲስት አይደለም ጋዜጠኛ ነኝ ምናገረው based on facts ምክንያቱም ህገ መንግስቱ ምን ይላል የሚለውን ነገር መሰረት አድርጎ ህገ መንግስት የማክበርና ያለማስከበርና ያለማስከበር እንደዚህ ተቀየረ አይደለም ፖይንቱ ሁለተኛው እንደዚሁ በህገ መንግስቱ ቅቡልና የማግኘትና ያለማግኘት የመኖርና ያለመኖር ጉዳይ ስለሆነ ነው ሌላው መሰራዊቱን ለምንድነው ማንቀሳቀስ የሚፈልገው አሁን ቀደም ሲገለጽ እንደነበረው የመጨረሻ ደውል ላይ መንግስቱ ምሽግ በሰራዊቱ ነው ሰራው እሱ ጋር አንድ ነገር ተፈረሰ ህገ መንግስቱ ሰራዊቱ የመጨረሻ ምሽጉ የሰራዊቱ የመጨረሻ ምሽግ ህገ መንግስቱ ነው ግልጽ ነው ስለዚህ አሁን ምንድነው ያረጋ ያለው አምባገነናዊነትን እንድንማር ያረጋን በየቀኑ ሰው የሞተ ስላለ መጨረሻ የቀረው ነገር ምንድነው አጀንዳውን ጨርሷል መከላከያ ወይም የጸጥታ ኃይሉን መጠቀም ነው ልክ ኦሮሚያ ላይ ያረጋ እንዳለ ያረጋው ነው ስለዚህ ለምን ያረጋል ይሄንን ማረግ አይችልም እኛ በህገ መንግስት የሚመራ መንግስት መርጠን ስላለን በዛ መንገድ የመጣ ህጋዊ መንግስት ካለ እንቀበላለን ከሌለ ግን ከህገ መንግስቱ ጋር መጨረሻ ጉዳዩን ይጨርስ የሚል አቋም እንዳለው ነው ቲፒኤልኤፍ እና የትግራይ ክልል መንግስት የሚርገባኝ ነው ለኔ በርግጣው በደንብ አብራርተዋል ይበልጣል ግን እዚህ ላይ ህወሓት ማለት የትግራይ ብሔራዊ ክልላዊ መንግስት ሰሞኑን ካወጣው መግለጫ ሁለት ነገሮች ነው ያነሳው አንደኛ አገር የብልጽግና ቡድን ሰራዊቱን የማደራጀት እዞችን የማቀያየር ሐላፊዎችን የመቀየር ህገ መንግስታዊ የሆነ ፖለቲካ ቁብ በሁለተኛ ደረጃ ያነሳው በኤርትራ ከኤርትራ ጋር ያለው ግንኙነት ነው አቶ ኢሳያስ አፍወርቂ እንግዲህ ላለፉት 27 አመታት እንደምናቀው ምስራቅ አፍሪካን ለማሸበርና እጅግ አደገኛ ቀጠና ለማድረግ የራሳቸው እንዲሁም በሪጅኑ በአካባቢው ትልቅ ሆነው ለመታየት ካላቸው ፍላጎት የተነሳ እንግዲህ ያለፉት 27 አመታት እና አይተናል እንደውም ማርቲን ፕላውት የተባለ ዘ ኮንቨርሴሽን በሚል ኦንላይን ላይ የጻፉ አግራቸው ውስጥ ኢስላሚስት ግሩፖችን አይቀበሉም ምስራቅ አፍሪካ ግን እና አልሸባብን እየደገፉ ምስራቅ አፍሪካን ሲረብሹ ነበር ኢትዮጵያን ሲያናውጡ ነበር በማለት የጻፉ አንድ ጽሑፍ አይቼ ነበር ሰሞኑንና የትግራይ ክልላዊ መንግስት አጽንኦት ሰጥቶ በዚህ ሳምንት ያወጣው መግለጫ ከኤርትራ ጋር እየተደረገ ያለው ግንኙነት እጅግ በጣም አደገኛ መርህ ላይ ያልተከተለ የአገሪቱን ህግ ያልተከተለ ህጋዊ ማዕቀፍና ተቋማዊ ያልሆነ ነውና በዚህ ጉዳይ ላይ ሁለቱም ሰዎች ኢትዮጵያን በማፈራረስ ተጠያቂ ይሆናሉ የሚል ነው ሪፖርተር ጋዜጣን በዚህ ሳምንት የኢትዮጵያና ኤርትራ ግንኙነት ለምንድን ነው ወደኋላ የተመለሰው በሚል ጽሑፍ አውጥቶ ጽሑፍ አይቼ ነበር የኢትዮጵያ መንግስት ትልቁ ችግሩ የኢትዮጵያ ከኤርትራ ጋር ያለው ግንኙነት ማይሳካው ህወሓትን የመሰለ ትልቅ ባለ ድርሻ አካል በዚህ ጉዳይ ላይ ትልቅ ሚና መጫወት የሚችል ኃይልን አግልሎ አብይ አህመድ ከኢሳያስ ጋር ግንኙነት ማድረጉ ነው የሚል ነውና በርግጥም አቶ ኢሳያስ በዚህ አካሄዳቸው ኢትዮጵያን ማፈራረስ ይችላሉ አቶ አጠር አድርገው የመጨረሻ አጀንዳችን ስለሆነ ኦኬ እዛ ላይ ከመጣት በፊት ግን ትንሽ ስለ ኦሮሞ ህዝብና ስለ አቶ አብይ የተነገረውን ነገር ትንሽ ላክልበት አሁን አንድ የኦሮሞ አክቲቪስት የኦሮሞ ባለስልጣን ዶክተር አብይ ከኦሮሞ ህዝብ ከኦሮሞ ህዝብ ልቦና ወጥቷል የሚል ማንስ አስቀምጧል ብዙ ጊዜ በዚህ ጉዳይ ላይ ዘርና አሳሰብ የሚያገናኝ አመለካከት በጋዜጠኞችም በአክቲቪስቶችም በመናም ይገለጻል እኔ እንደሚመስለኝ አሳሰብ ከማንነት ጋር ግንኙነት የለው ዶክተር አብይ የኢትዮጵያዊነት ልክ አማራነት ነው ከሚል የአማራ ኤሊስት ጋር የሚቀራረብ አመለካከት ነው ያላቸው እንጂ
እኔ እንደማንኛውም ኢትዮጵያዊ የኢትዮጵያዊነት መብት ይከበርልኝ ከሚል ኦሮሞ ጋር የሚመሳሰል ማንነት የላቸው መሳሰው ዛላይ ነው ችግሩ። አሁን የአማራ ሊቃን የሚባሉት የአማራን ህዝብ ያስጨፈጨፉት ያለ የአማራውን አመለካከት የማይወክል አመለካከት ስለሚዘረጉ አማራው ኦሮሞ ሀገር መሄዱ ወንጀል አይደለም በኔ ሄዶ ዛብ ይኖር ምንም ችግር የለውም። አማራው ኦሮሞ ይሄደው ግን ኦሮሞ እንዲያሰለጥን ነው የምትል ከሆነ ግን ይቀበለው ኦሮሞ ጥላቻ ሊያድርበት የግድ ነው። እንዳይሰፋብን ወደ ሰዓትም ይሄደብን ስለዚህ የኦሮሞ አክቲቪስት ያሉት ነገር በዛ መልኩ መድናው ጥሩ ነው። ወደ አብይና የኢሳያስ ጋብቻ ብንን ስንመጣ ሁለት ነገሮች አሉ። አንደኛ ኢሳያስ ህገ መንግስት የለውም። ህገ መንግስት የሌላት ሀገር የመራ ሀገር ነው። አብይ ህገ መንግስት የሌላት ኢትዮጵያን መመስረት ይፈልጋል። ትምህርቱንም ከኢሳያስ ነው የወሰደው። ኢሳያስ እንደፈለገ ለ20 ለ30 ዓመት ቀበሮ ጉድጓድ ውስጥ ያስቀመጠው ሰራዊት አለው። ያን ትምህርት የወሰደው አብይ ከዛ ነው። አሁን ሰራዊቱን እንደፈለገ የትም ቦታ አስተማርቶ ህዝብ እንዲጨፈጭፍ ቀበሮ ጉድጓድ ውስጥ ለዘመናት ለአመናት እንዲኖር ይፈልጋል። ያን ትምህርት ከዛ ነው የወሰደው። ስለዚህ ህገ መንግስት በማፍረስ ሰራዊትን እንደፈለክ በመጠቀም የአንድ አምባገነን መንግስት የአንድ አምባገነን ግለሰብ ሰራዊት የመገንባት ችሎታና ትምህርት ያለው ኢሳያስ ይሄንን ሰውዬ ይሄን አስተምሮታል። ስለዚህ እነዚህ ሁለት ሰዎች ለውጭ ሀገሮች ያላቸው እሽክርና እንዳለ ሆኖ ግን በባህር የሚገናኛሉ በተፈጥሯቸው የሚገናኛሉ ዲክታተርስ ናቸው። ሰራዊቱን እንደፈለገ መጠቀም የሚፈልጉ ናቸው። የኤርትራ ሰራዊት እስከ ባህር ዳር ድረስ እንደገባ እየተዘገበ ነው። በህገ መንግስት መቀየድ የሚፈልጉ አይደሉም፣ መያዝ የሚፈልጉ አይደሉም። ያለ ምርጫ 20 እና 30 ዓመት የቆየች ሀገር አለች ብሎ አብነትን የሚጠቅስ አንድ ዲክታተር ነው የመጣው ኢትዮጵያ ውስጥ። ስለዚህ የሚያገናኛቸው ባህር ያለ መሰረታዊ ባህር ያለ ያ አንዱ እሱ ነው። ሁለተኛ እነዚህ ሰዎች የህዝብ ለህዝብ ግንኙነቱን ለምንድን ነው የዘጉት የሚለውን ነገር ትንሽ ብናየው ምንድን ነው የድንበሩ ጉዳይ እዚህ ተከፍቶ እያለ ኤርትራውያን እዚህ መጥተዋል። ኢትዮጵያ ውስጥ ያለውን ልማት ተመልክተዋል። ኢትዮጵያ ውስጥ ያለውን ዲሞክራሲያዊ ስርዓት ተመልክተዋል። በተለይ ትግራይ አካባቢ ውስጥ የነበረውን የልማትና የዲሞክራሲ እንቅስቃሴ ተመልክተዋል። እነዚህ ሰዎች ኮስችን ያደርጋሉ። ይህ አደጋ ነው ለኢሳያስ አፈወርቂ። ተመልሰው ኮስችን ያደርጋሉ። ኤርትራ ተመልሰው ለምን ልማት የለም? ለምን ዲሞክራሲ የለም? ለምን ዘላለም ቀበሮ ጉድጓድ ውስጥ እንኖራለን? ለምን ሰላም አይኖርም? የሚል ጥያቄ ማቅረባቸው አይቀርም። ስለዚህ መጀመሪያውም ቢሆን ገና ከትጥቅ ትግሉ በኋላ ትግራይ ኢትዮጵያ ውስጥ ዲሞክራሲያዊ መንግስት መኖሩ አደጋ የሆነውና ወደ ጦርነት ያስገባን አንዱ እሱ ነው። ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ እየተገነባ ነበረ። ይሄ ዲሞክራሲያዊ ስርዓት ተመልሶ የኢሳያስን አምባገነን ማንነት ይለበልባል፣ ይበላል። ስለዚህ በእንጭጩ የመቅጨት የድንበር ጉዳይ አይደለም። ስለዚህ በእንጭጩ ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ ሳይገነባ ኤርትራውያን ሌላ አማራጭ ሳይጠይቁ እንዲኖሩ የሚያደርግ መንገድ መከተል ነበረበት። አሁንም ይህን ነው የተከተለው። ስለዚህ ለምንድን ነው የህዝብ ለህዝብ ግንኙነቱ ያልቀጠለው የሚባል ከሆነ ያ ነው መነሻው፣ እሱ ነው። ግን ዋናው ትልቁ ነገር ግን ምንድን ነው ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ እንዳይመጣ ከተፈለገ አፈና በማካሄድ የሰለጠነ የኤርትራ ኃይል ኢትዮጵያ ውስጥ መሰማራት ነበረበት። አሁን በተለያዩ የኢትዮጵያ ክፍሎች የአፈና ማስፈጸሚያ ኃይል የኢሳያስ ኃይል ህወሓት ያወጣው የሰላም ጥሪ የአገር የማዳን ጥሪ ዋና ከሚያስቀምጣቸው ሚዲያዎችም በዚህ ስምንት አንዱ የሆነው አንዱ የሆነበት ምክንያት ይኸው ነው። ይህ ኃይል እያለ ኢትዮጵያ ውስጥ ባላደራ መንግስት መመስረት አይቻልም። ስለዚህ ኢንፋክት አሁን ጊዜ የለንም እንጂ በሽግግር መንግስት ሲመስረትና ባላደራ መንግስት ሲመስረት የሚል ሁለቱ የተለያዩ ሀሳቦች የራሳቸው ኮንሰፕት አላቸው፣ የራሳቸው ተልእኮ አላቸው፣ ሞቲቭም አላቸው። ስለዚህ ምንድን ነው መባል ያለበት የሚመስለኝ ኢሳያስና አብይ የሚያመሳስላቸው ባህሪ ሳይሆን ኢንተረስትም አላቸው። ተላላኪዎች ናቸው፣ አስፈጻሚዎች ናቸው፣ ጥገኞች ናቸው። ሁለቱም ሰራዊቱን ቀበሮ ጉድጓድ ውስጥ ከተው መኖር የሚፈልጉ ናቸው። ህገ መንግስት አፍርሰው ያለ ህገ መንግስት ያለ ምርጫ ለዘመናት መግዛት የሚፈልጉ ኃይሎች ናቸው። ያ ነው መባል ያለበት ይመስለኝ።
አዎ በዚህ ሳምንት የወጡ ጽሁፎችን በተለይ ኤርትራን ሀብ የሚል ያወጣው ጽሁፍ ነበርና እዛ ላይ አስተያየት ሲሰጡ የነበሩ ኤርትራውያንም ኢትዮጵያውያንም ነበሩ። አንድ ኤርትራዊ ምንድን ነው ያለው? ኢሳያስ በህይወት እስካለ ድረስ በኢትዮጵያም ሆነ በኤርትራ ሰላም ሊኖር አይችልም። ምክንያቱም ኢሳያስ የሰላም ሰው አይደለም፣ በሰላም መኖር የሚችል ሰው አይደለም። ምክንያቱም አገሪቱን ለከፍተኛ ችግር ያዳረገ አንድ ትውልድ የበላ አንድ ትውልድ የጨረሰ በጣም እጅግ በዓለማችን ከተከሰቱ አምባገነን መሪዎች እጅግ የተለየ ሲሉ ነው የገለጹትና እንደው እኔ ግን በጣም ዊርድ የሚሆንብኝና የሚገርመኝ የአንድ ሀገር መሪ በዓለም ላይ ብዙ አምባገነኖች ታይቷል፣ በአፍሪካ ብዙ አምባገነኖች ታይቷል፣ ግን የራሳቸውን የሀገራቸውን ብሔራዊ ጥቅም ከሌላ የሀገራቸው ጠላት ጋር ሆነው የራሳቸውን ህዝብ ሊወጉ የተነሱ መሪዎች ግን እኔ እስካሁን ድረስ አላጋጠመኝም አላየሁም። ዶክተር አብይ ለየት የሚያደርገውና እጅግ በጣም ኢትዮጵያን ለማፈራረስ ሌት ከቀን ከሚጥር ከኢሳያስ አፈወርቁ ጋር ወዳጅነት ፈጥረው በዛም ላይ የራሳቸውን ህዝብ ለመጉዳትና ለማንበርከክ የሚያደርጉት ጥረት እኔ እጅግ በጣም እንዲህ ነው ብለህ ልትገልጸውም እኔ በብዙ አምባገነኖችም ያልታየ ባህሪ ነው ይሄ። በአፍሪካ አምባገነኖች አይተናል፣ ግን ብሔራዊ ጥቅማቸውን ከሚጎዳ መሪ ጋር ሆኖ ህዝባቸውን ሲወጉ እኔ ያየሁበትም ያነበብኩበትን ነገር የለና እዚህ ላይ የምታጠቃልኝ ካለ ይበልጣል። አመሰግናለሁ። ጥሩ አገላለጽ ነው። አንድ እንትን ልውሰድና የጥቅም ኢንተረስት አለ የሚለው በጣም ትክክለኛ አገላለጽ ነው። ለምንድን ነው ይህን ልል የፈለግኩት? አሁን አይተህ ከሆነ ብልጽግናዎች ራሳቸው ውስጣቸው ሰላም አይደለም፣ እየታመሙ ነው። ኢንፋክት መታመም ከጀመሩ ቆይተዋል። ከነ አቶ ለማ መውጣት ጊዜ ጀምሮ አሜሪካ መሄድና መምጣት ጊዜ ጀምሮ ታመዋል። አሁን ግን ነገሩ በጣም እየከፋ የመጣም ይመስላል። ምክንያቱም እዚህም እዛም አንድ መንግስት ነኝ የሚል አካል የህዝብን ደህንነት ማስጠበቅ ካልቻለ፣ የህዝብን ሰላም ህዝብ ደግሞ በሰላም ወጥቶ መግባት እንዲችል ማድረግ ካልቻለ፣ ይሄ ቤዚክ የሆነ ለመንግስት የሚሰጥ ኃላፊነት ነው። ራሱ ጥያቄው ይመጣል። እና ህዝባዊ ተቃውሞችም የጀመሩበት ሁኔታ አለ። በተለያዩ አካባቢዎች ወደ ደቡቡም ወደ ምስራቁም አሁን በአማራ ክልልም ያየነው ነገር አለ። እንደዚሁም በኦሮሚያ ክልል ኮንቲኒየስሊ ታፍኖ ነው እንጂ ህዝቡ አለ። በነገራችን ላይ ከ163,000 በላይ ነው የሚለው እንግዲህ አሁን ያሉ መረጃዎች የሚያሳዩት ኦሮሚያ ውስጥ የተሰማራው ጦር ሚሊሻን ጨምሮ። እንግዲህ ለዚህ ህዝብ ይሄ ይገባዋል ወይ? ራሱ አብይ አህመድ ቢመልሰው ደስ ይለኛል። እንደዚሁ ሲዳማ ተቆሳስሏል ህዝቡ። ይሄ በራሱ የፈጠረው ነገር አለ እና ከዚህ አንጻር ምንድን ነው እነኚህ ሰዎች የሚሰሩት? ማለት እነኚህ ሰዎች ግባቸው ራሳቸውን ማንገስና የራሳቸውን መዋቅር ዘርግተው አገር መቦጥቦጥ ነው። ሌላ አቋም የላቸው። በነገራችን ላይ ኤርትራውያንን የሚያስበላ አካሄድ ነው ኢሳያስ አፈወርቂ የሚያራምደው እየሄደበት ያለው። አዎ፣ ለሁለቱም ህዝቦች ለኢትዮጵያም ህዝብ የሚጠቅም አይደል? የአብይ አህመድ ፖለቲካ በሌላ አነጋገር ቀይ ባህር ነው ድንበሬ የማይለበት ሁኔታ የለም። ነገ የኤርትራ ህዝብም ሉዓላዊነት አደጋ ላይ እየወደቀ ነው ያለው። ህዝቡ ይህንን መጠየቅ መቻል አለበት። በሌላ መልኩ ደግሞ ህገ መንግስታዊ ስርዓቱን የማፈራረስ ትልቅ አጀንዳ በተቋማትም መጽሐፍ ሳይቀር ተጽፎ ፊልም ሳይቀር ተሰርቶ እንደዚሁም ደግሞ የተለያዩ የሚዲያ ፕሮፓጋንዳዎች ኦሮሚያ ውስጥ እየሞተ ያለ ኦሮሚያ ውስጥ በራሱ በገንዘቡ በተገዛ መሳሪያ የሚሞት ህዝብ እያለ እንዴት ኢቢሲ መዘገብ ያቅተዋል? እንዴት ፋና አይዘግብም? እንዴት አዲስ አበባ ውስጥ ያለ ዋልታና ሌሎቹ ሚዲያዎች አይዘግቡም? ይሄ ምን ማለት ነው? እንዴት ነው ኢትዮጵያዊ ነኝ ልትል የምትችለው? የሁሉ ነገር ማዕከል ነኝ ልትል የምትችለው ምን ማለት ነው ይሄ? ስለዚህ እነኚህ ሰዎች አገርን ብቻ ሳይሆን አህጉሩን ክፍለ አህጉሩን ቀጠናዊ ቀውስ የማምጣት ትልቅ አጀንዳ ነው ያላቸው። በነገራችን ላይ አንተ ቅድም አንድ ያልካት ነገር አለች፣ እስላማዊ ቡድኖችን አፍኖ ብለሃል። ትግራይ ይሰደዳሉ፣ ግማሾቹ ሱዳን ያሉትንም እየጨረሳቸው ነው። በነገራችን ላይ ቅድም አንድ ነገርም ተብሏል፣ የኢትዮጵያ ውስጥ ያሉ በተለይ የፌዴራሊዝም ስርዓቱን የሚደግፉ የፌዴራሊስት ኃይል የሆኑ ዋና ዋና ሰዎች እንደዚሁ አስተሳሰብ የሚያራምዱ ምሁራን የማፈኑ ስራ በኢሳያስ መንግስት እንዲካሄድ በኢሳያስ ጦሮች እንዲካሄድ ቡድኖች እንዲካሄድ የተደረገው የኢሳያስ ኤክስፔሪየንስ ስላለው ነው። ለምን ወታደሮቹ እንደ ገቢ ምንጭ ናቸው፣ እንደ ፎሬን እንትን ኢንካም ሚን ካረንሲ ኢንካም ነው ጀነሬት የሚያደርግባቸው። የሳውዲና የዱባይ ጥምር ጦር የመን ውስጥ በሚያደርገው ጦር የኤርትራ ቡድን የኤርትራ የጦር ስኳድ እዛ ተልኳል፣ ዶላር እየተከፈለ ለኢሳያስ መንግስት። ኮንጎ ውስጥ ልኳል፣ ስኳድ ልኳል።
ከኮንጎ አማጽያን ጋር የሚዋጉ የኤርትራ ወታደሮችን ኢሳያስ ኮንጎ ልኮ እንደ ገቢ ምንጭ ያገኘ ነው። የዶኔዎች ምንዛሬ ኢትዮጵያ ውስጥም ያገኘ ነው ያለው። ኢሳያስ እየደለለ ነው፣ ቆንጆ አርጎ እየደለለ ነው ያለው። ሌላው ደግሞ ኢትዮጵያ ሌላ ነገር እንዳናስብ ግብጽና ኢትዮጵያን በማነካካት ከታች ደግሞ አሁን አልሸባብን በማጠንከር በሚያገኘው ፈሰስ ኢትዮጵያ እንደ ኢትዮጵያ እንዳትቀጥል የማድረግ አላማ ነው። የኢሳያስ ትልቁ ግቡ ነው የሚመስለኝ እና መረዳው በኔ አንደርስታንዲንግ የፈረሰች ኢትዮጵያና እሱ ቁጭ ብሎ እንደ ገበጣ ጨዋታ ታቃል አይደለ እንደሱ የሚጮትባትን ኢትዮጵያ ነው እንጂ አይን ያለው ጆሮ ያለው አስተሳሰቡ የጤነኛ የሆነ ኢትዮጵያዊ ማንኛውም በውጭም ሆነ በአገር ውስጥ ያለ ኢትዮጵያዊ እነኚህ ሰዎች ሊታገሳቸው አይገባም። አፍራሽ አካላት ናቸው። ስለዚህ የግል ጥቅም ከመያዝ ጋር አብረ መሄድ በጣም ከባድ ነው እና አላማው ይሄ ይመስለኛል። ሽንግሎቼ በጣም አመሰግናለሁ። ሰዓት ደርሶናል። ሰዓት ደርሷል። አዎ በሌላ ጊዜ እንመለስበታለን። እንግዲህ ካለን ሰዓት አኳያ ያው ሁለቱንም ስለነካካናቸው እዚህ በብናቋርጥ የተሻለ ይመስለኛል። እንግዲህ አቶ አታክልትም ባይ እጅግ እና አቶ ይበልጣል ገብረ እግዚአብሔር እዚህ ስቱዲዮ መጣችሁ በተለይ በሳምንቱ በሚዲያዎች ትል እንደ ትልቅ አጀንዳ ሆነው መነጋገሪያ ሆኖ በተለይ በትግራይ ክልላዊ መንግስትና በብልጽግና ቡድን ያለውን ልዩነትና መካረር አስመልክተን እጅግ በጣም ሰፊ የሆነ ውይይት አካሂደናል። እንግዲህ በጣም አመሰግናለሁ በተመልካቾቻችን ስም። ተመልካቾቻችን እንግዲህ የዛሬው የዘፕረስ ፕሮግራማችን እዚህ ተጠናቀዋል። በቀጣይ ሳምንት በሌላ አጀንዳ ከሌሎች እንግዶች ጋር እንገናኛለን። መልካም ሳምንት።